የሚቀርቡ ቅሬታዎች አሉ። ኤክሳይዝ ታክስ፣ ሌሎችም ታክሶች ሪቫይዝ መደረግ አለበት ተብሎ ከገንዘብ ሚኒስቴር ጋር እሱ እየሰራንበት ያለ ነው። የትኛው ሴክተር ነው? እንደ ኢንዱስትሪ የነሱ ሴክተር ብቻ ሳይሆን ሌሎችም ማኒፋክቸሪንግ ሴክተር ቅሬታ አላቸው። በተለይ ኤክሳይዝ ታክስ ላይ፣ ሌሎች ታክሶች ላይ ለማኒፋክቸሪንግ በተለየ መልኩ የሚታገዝበት መንገድ መመቻቸት አለበት ተብሎ እየተሰራ ነው ያለው ማለት ነው። እና አሁን በቅርብ ጊዜ ወደ ተግባር ይለወጣል። ይሄ ከነሱ ቅሬታ ተነስተን እያንዳንዱ ባይዘወይ ቅሬታ ከሚመለከተው አካል ጋር በመነጋገር በመፈታት ላይ ያሉ አሉ። አሁን የፎሬን ከረንሲ ችግር ብዙዎቹ የጎዳቸው ነው። ቢኮዝ የጥጥ ምርታችን ጨርቁ እዚህ ማምረት ስላልቻል አብዛኛው ኢምፖርት ነው የሚያደርጉት። አክሰሰሪዎችም ብዙ ኢምፖርት ነው የሚደረጉት። እነዚህ ሁሉ አገር ውስጥ እንዲመረቱ አንድ የያዝነው ስትራቴጂ አለ፣ እየሰራ ነው ያለ ነው። ነገር ግን ፎሬን ከረንሲ በተለየ መልኩ አትሊስት የሚፈልጉትን ያህል እንኳን ማሟላት ባንችል ትኩረት ሰጥተን ለዚህ ሴክተር መመደብ አለብን ብለን ከንግድ ባንክ ኃላፊዎች ጋር ተነጋግረን በቅርብ ጊዜ ለተወሰኑ ወደ በተለይ ኤክስፖርት ላይ ያሉ ካምፓኒዎች እንዲደገፉ ተደርጓል ማለት ነው። ሶ ድጋፉ አልቆመም። ችግር ይኖራል ወይ? ደፍነትሊ ይኖራል። ግን እየተወያየን ከአሶሴሽኑ ጋርም ከነሱ ማህበር ጋርም እየሰራንበት ያለን ሁኔታ ነው ያለው። ከጥሬ እቃ ጀምሮ ሮ ማቴሪያል ጀምረህ እስከ ፋብሪካ እስከሚደርስበት ያለው ተውት፣ ወደ ኮስትም አናስገባው። ፋብሪካ ውስጥ ተመርቶ ገበያ እስኪደርስ ይህንንም ተውት። ልክ ለገበያ ማቅረብ ስንጀምር ግን ኤክሳይዝ ታክስ 8% ይወስድብናል። 8% ይህ 8% ኮስት ነው። ኮስት ይሆንና ሴሊንግ ፕራይሱ ላይ ተጨምሮ እንደገና 15% ቫት ጨምርበታል። ለምን ቫት ተከፈለ የሚል ጥያቄ የለንም እኛ ግን ኤክሳይዝ ታክስ መምጣቱ 9.2% ከአስመጪው እንግዲህ ሌላውን ፕሮሰስ ተውት ብያቸዋለሁ። መጨረሻን በምትታየው በኢንዲንግ ፊገሯን መነገራቸው 9.2% ተወዳዳሪ አድርገንም 9.2% ካልኩሌት ማድረግ ትችላላችሁ። 8 ሲባዛ በ15% ማለት ነው። 8% የተጨመረ እሱ ኮስት ሆኗል። ሴሊንግ ፕራይስ ላይ ይጨመራል። ያ ከተጨመረ በኋላ እንደገና ምን ይጨመርበታል? የቫት ይጨመርበታል። ስለዚህ የቫቷ 1.2 እንደገና 8% ላይ ትገባለች ማለት ነው። ስለዚህ ኮስቱን ይዛ ትሄዳለች። የኔ ፍርሃት ይሄ ሁኔታ መንግስት እልባት ካልሰጠው በጣም በቅርብ ጊዜ ፋብሪካዎች ከጥቅም ውጭ ነው የሚሆኑት። ቅንጦት እቃ ጋር ተመድቦ አልባሳትና ጨርቃጨርቅ በሚመረትበት ምርት ላይ ይሄን ያህል ዱላ ይበዛበት ነው። ኤክሳይዝ ታክስ ዲስከሬጂንግ ነው።没有啊，没有关我们。你看那个海关是接纳我们也好，有时那个货柜卡在那里，跟厂停工，啊，都没有。有两次就是啊，现在不行了，就叫我们先交押金放在里边，货柜放出来，但是押金那个钱押进去就没有了，退了，就拿不到了。 ግን በለካካውንት ገንዘብ የምንከፍልበት ሁኔታ ነው ያለው። ሁለተኛ ደግሞ እነዚህ ማቴሪያሎች ላይ በራሱ ይሄ በወደቡ ችግር ማለት ነው ማቴሪያሎቹን አጣርቶ የራሱን የሆነ ተመን አውጥቶላቸው ቀረጥ መቅረጥ ሲገባው የራሳቸውን የሆነ ውሳኔ ሳይወስኑ እኛ እቃው ከገባልን በኋላ ልናወጣ ስን እንደዚህ አይነት የውሳኔ የስያሜ ችግሮች አሉ የሚሉ ነገሮችን ያነሱና ከዛ በኋላ ገንዘብ አስገቡና መጀመሪያ ከዛ ኮንቴነር ወናውጡ ከዛ በኋላ ደግሞ እየሰራችሁ ያለውን ዋጋውን አሳውቀን ከዛ ተቀርጣላችሁ የሚል ሐሳብ ያመጣሉ። ከዛ በኋላ ቅድሚያ ከፍለን ያስገባነው ያ ገንዘብ ተመላሽ አይሆንም፣ በዛው ነው የሚቀረው። እና እንደዚህ አይነት ነገሮች አሉ። ገንዘቡን ከፍላለን
እና እነዚህ ገንዘቦች ማለት ነው መጀመሪያ በተነጋገርነው መሰረት ሊመለስ ነበር የሚሆነው። ግን ያ ገንዘብ ሳይመለስ ምን ይደረገ? በዛው ላይ ያለው ተጨማሪ ያለው የተሰሩ ያሉ አሉ። በተለይ እነሱን ለመደገፍ ቅድም ያለው የታክስ ጥናቶች ተጠንቷል። ባይዘው ከነሱ ከራሳቸው ማህበርም ሰው ጨምረን ከኛ ኢንስቲትዩት ከሚኒስትሪው ከተለያየ የሚመለከታቸው አካላት ምንድነው ዘርፉ ያለበት ችግር ምንድነው? በምንፈልገው ያህል ኤክስፖርት ማድረግ ያልቻለው ለምንድነው? ምንድነው ዘርፉ ውስጥ ያሉ የተተበተቡ ችግሮች የሚል ከመንግስት ሳይድም በነሱ ሳይድም ለማየት ተሞክሯል። ብዙም ግብአት ተገኝቶበታል። ባይዘው ለፖሊሲ ግብአት የሚሆኑም ተገኝቷል። አሰራርም ከማስተካከል ግብአት ተገኝቷል ማለት ነው። ሰው በቀጣይ ትልቅ ስራዎች አሉ መንግስት ያዛቸው ከነሱ ጋር ሆነን በጋራ ምንሰራቸው እኛ ደግሞ ፈታ ምናረጋቸው ነገሮችም ይኖራሉ ማለት ነው። ሰው በጋራ ተነጋግረው የመፍታት ስትራቴጂ ነው አሁን ያዝነው ማለት ነው። ስለዚህ ቀጣይ ያሉ ችግሮችን አድሬስ አድርጎ ወደ ተሻለ ምርታማ እንዲሆኑ የመውሰድ ሂደት ነው ያለውና አይ ቲንክ እንፈታቸዋለን ብዬ ነው ማስበው። ብዙዎቹ ችግሮች ኦሬዲ አውቀናቸዋል። አንዱ መፍትሄ የሚባለው ችግሩ ማወቅ ነው የመጀመሪያው እርምጃ ማለት ነው። ሶ ችግሮቹን አውቀናል ወደ መፍትሄው ደግሞ እንገባለን ብለን ኦሬዲ እየሰራን ያለ ነው ማለት ነው።